سلام سلام ጤና ይስጥልኝ ውድ የቻናሌ ተከታታዮች በእያላችሁ በሰላማችሁ ይብዛ። እኔ በጣም ደህና ነኝ። እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ቪዲዮአችንም የሚያተኩረው በጀነራል ፊዚክስ ባለፈው በሰራሁላችሁ ቻፕተር 1 ቪዲዮዎች ላይ በእነሱ ኮንሰፕቶች ላይ ያሉ ጥያቄዎችን ወይም ደግሞ እንደ ለቻፕተሩ እንደ ሪቪው ኤክሰርሳይዝ ልትወስዱ ትችላላችሁ። የተወሰኑ ጥያቄዎችን ዛሬ አብረን ከኔ ጋር እናያለን ወይም እንሰራለን። ቪዲዮውን እስከ መጨረሻው ለማየት ሞክሩ። አይታችሁም ከተመቻችሁ ሰብስክራይብ፣ ላይክ እና ሼር ማድረግ እንዳትረሱ። ለሌሎች ልጆችም እንዲዳረስ ለምንፈልግ አሁን ቀጥታ ወደ ቪዲዮአችን እንገባለን። ምንድነው የምናደርገው? በቻፕተር 1 ላይ ወይም ደግሞ ቻፕተር 1 ያው ጀነራል ፊዚክስ ስለሆነ ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል የተማራችኋቸው ኮንሰፕቶች በአንድ ቻፕተር ተጨምቀው ነው እና የመጡት ያው እንዳያችሁት ኮርሱን። ስለዚህ ለዛ ለሚድ ለቴስት እና ለፋይናል የሚያግዟችሁን ጥያቄዎች በዚህ ቪዲዮ አዘጋጅቻላችኋለሁ ማለት ነው። most of the time ሚድ ላይ የሚመጡ ጥያቄዎችም ላይ ያተኮረ ነው የሚሆነው ማለት ነው። ስለዚህ የመጀመሪያ ጥያቄያችን ምን ይሆናል? solutions to selected end of chapter problems ይላል። የመጀመሪያ ጥያቄ የሚሆነው ምንድነው? የቻፕተሩ the problem coordinates of a point r 5.5 meter and theta which is equal to 24 240 degree. What are the Cartesian coordinates of this point? አሁን ምን ይላል? በፖላር ኮርዲኔትስ ማትስ ላይ ካስታወሳችሁ 11ኛ ክፍል በደንብ ተምራችሁታል። ኮምፕሌክስ ነምበር ከሚለው ቻፕተር ላይ ማለት ነው። ስለዚህ ምንድነው እዚህ ጋር የተሰጠን? r ተሰጥቶኛል። ይሄው r በዲያግራሙ ላይ ስታዩት r አለች። ይሄው r ከዛ የአረር ዝመቷ ስንት ነው? 5.5 ሜትር ነው። ቴታ ደግሞ ምንድነው? ቴታ ኢዝ ሜጀርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ። ከፖዚቲቭ ኤክስ አክሲስ አንስታ የቴታ ደግሞ አንግሏ ስንት ነው? 240 ዲግሪ ነው ይላል። ዋት አር ዘ ካርቲያን ኮርዲኔትስ ኦፍ ዚስ ፖይንት። አሁን ዚስ ፖይንት የካርዲያን ኮርዲኔቱን ፈልጉን የተባለ ያ ማለት ሪዛ አር እንደ አር 5.5 ተሰጠን ማለት እሱም እንደምንደም ተወስዱት እንደ ሪዛልታንት ነው የምትወስዱት። ስለዚህ እኛ ፈልጉ የተባለን ኤክስ ኮምፖነንቱን እና ዋይ ኮምፖነንቱን ወይም ደግሞ ሪዞ ቬክተሩን ኦልሬዲ ሪዞልቭ አድርጉት ነው የተባለን ማለት ነው። ስለዚህ ምንድነው የምናደርግ? ምን አፕላይ የምናደርገው ትሪጎኖሜትሪክ ፋንክሽን ነው። ዌን ዘ ፖላር ኮርዲኔትስ አር አር ኮማ ቴታ ኦፍ ኤ ፖይንት ፒ አር ናውን ዘ ካርቲያን ኮርዲኔትስ አር ፋውንድ አስ ለምሳሌ አሁን ለምሳሌ ምንድነው ብያለችዋለሁ? የአርን ኮምፖነንት ኢንተርምስ ኦፍ ኤክስ ኤንድ ዋይ ማግኘት ነው ብያቸዋለሁ። ስለዚህ ምንድነው በሪዛልታንት አር ኤክስ ኮምፖነንቱ ስታገኙ ወይም ኤክስ አር እንደማለት ነው። አር ኤክስ እንበለው እዚህ ጋር አር ኤክስ ቢሆን አር ኤክስ which is equal to አር ኮስ ቴታ ያ ማለት ምን ማለት ነው? ኮስ ቴታ which is equal to ምን ስለሆነ ነው? ኦፖዚት አጀሰንት ኦቨር ሃይፖተነስ ስለሆነ ማለት ነው። እሺ አር ዋይ ደግሞ ምን ይሆናል? አር ታይምስ ሳይን ቴታ። ስለዚህ ምን ለማለት ማለት ነው እዚህ ጋር የተፈለገው? ለምሳሌ ይሄ r ነው፣ የr ኮምፖነንቱ ይሄው፣ ይሄ x y ኮምፖነንቱ ነው። ከዛ ምን አለ እዚህ ጋር x ኮምፖነንቱ አለ ማለት ልክ እንደምታዩት የxም የyም ኮምፖነንቱ ምንድነው? ኔጌቲቭ ነው ዳይሬክሽኑ ማለት ነው። ምክንያቱም የy ዳውን ዋርድ ነው፣ የx ደግሞ ቱ ዘ ኔጌቲቭ x axis from the origin ስለሆነ ማለት ነው። ስለዚህ ይሄኛው ምን ማለት ይሄ ይሄኛው የx ምን ትሆናለች እቺ? ይሄ ማለት ምን ማለት ነው? r cos ቴታ ማለት ነው። r cos of ቴታ ይሆናል። r cos of ቴታ ይችኛዋ ደግሞ ምን ትሆናለች? ይችኛዋ r sin of sin of ቴታ ይሆናል ማለት ነው። sin r sin of ቴታ ወይም ደግሞ ምን ማለት ነው? ለምሳሌ ይችኛዋ እዚች ጋር እስከዚህ ይሄ እዚች ጋር ይችን አንግል ስትወስዷት ይችኛዋ አንግል ሶሪ ቆይ በደንብ እንትን ላድርግላችሁና ይችኛዋ እሺ እሺ ይቅርታ እቺኝ ሶሪ እሺ አሁን እቺን አንግል ስታዩ ይሄ 90 ዲግሪ ነው አይደል የሚመጣው? ይሄ 90 ዲግሪ ይሰራል። ከዛ ከዚህኛው ይሄ እዚህ ጋር 90 ዲግሪ አለኝ፣ በደንብ አስተውሉልኝ። እዚህ ጋር 90 ዲግሪ አለኝ፣ 180 ዲግሪ ሆነ ማለት ነው። ስለዚህ እዚህ ጋር ደግሞ 90 ዲግሪ አለኝ፣ 270 ዲግሪ ይመጣል። ነገር ግን
كازيتش سكازي زي سكازي سنتنو بيالو زي يو اون لما ساي مولو سسارو تزي غا 90 ديغري على كذا توتال كلات سكازي درس 270 ديغري نو معناتو سلازي تشانجل منت هون عليه 270 ديغري سيقنص 240 ديغري ما راك تشلالاتو معناتو ازي بلاي كذا دياغرامو لاي ما ساياتو يبلط اغلص اندي وندلاتو سلمفلو سلازي 240 ديغري سنارك ايتش سنت متاله 30 ديغري سلازي 30 ديغري ستتتقمو كن ايتشنيو منت هون عليه ايتشنيو ايتشنيو كا ايتشنيو مندنچ ምንድነው ማይነስ እቺ በ30 ዲግሪ ከተጠቀማችሁ ማይነስ ኦፍ ምን ይሆናል ማይነስ ኦፍ ሳይን 30 ዲግሪ ይሆናል አይደል የኤክስ አክሲሱ ማይነስ ኦፍ ሳይን 30 ዲግሪ ይሆናል አር ሳይን ማይነስ ኦፍ ሳይን 30 ዲግሪ እሺ ኮስ ቴታን ከተጠቀሙ እንደዛ ነው እቺ ግን 30 ዲግሪ ከተጠቀሙ ግን ምን ይሆናል ማይነስ አር እሺ ሳይን ኦፍ እሺ 30 ዲግሪ ያ ማለት ምን ማለት ነው 270 ዲግሪ ሲቀነስ 240 ዲግሪ ማለት ነው ይሄኛው ደግሞ ምን ይሆናል አሁንም ማይነስ ኦፍ ምን ይሆናል ማይነስ ኦፍ እሺ እቺ እቺኛው ማለት ነው እቺን ስትወስዷት ደግሞ ምን ትሆናለች ማይነስ አር ኮዝ ኦፍ ምን 30 ዲግሪ ማድረግ ትችላላችሁ ማለት ቀንሳችሁ ግን አሁን እኛ ምን ፈልገው በ240 ዲግሪ መስራት እንችላለን ማለት ስለዚህ ሁለት በዳይሬክት ሳብስቲቲዩት እናደርግ ምን ማድረግ ነው አር ተሰጥቷናል ዊ አር ጊቭን ዛት አር which is equal to 5.5 ሜትር yes ከዛ ቴታ ደግሞ 240 ዲግሪ ነው ስለዚህ x rx which is equal to pi r times cos of 240 ዲግሪ ሳረግ ምን ይመጣል የ ምን ይመጣል ማይነስ 2.75 ሜትር ይመጣል ማለት ነው ይሄንን በካልኩሌተር cos 240 ዲግሪ በካልኩሌተር ሄዳችሁ ቼክ ማድረግ ትችላላችሁ ማለት ስለዚህ y which is equal to 5.5 ሜትር sin of 240 ዲግሪ which is equal to minus 4.7 ሜትር ይመጣል ማለት ነው ስለዚህ እንደዚህ አርጋችሁ ትሰሩታላችሁ ማለት ስለዚህ ካርዲናል ኮርዲኔቶቹ ባጭሩ ማናማ x, y ካርዲናል ካርዲሻን ኮርዲኔቶ ማለት x, y ካርዲናል ኮርዲኔት ወይም r ፖይንቱም ይገኝበት ማለት ነው which is equal to ምን ይሆናል minus 2.7 አይ አንዳንዴ ማልቲፕል ቾይስ ጥያቄ ላይ እንደዚህ ስለሚያመጡት ማለት ነው ሪስፔክቲቭሊ ሊጠይቋችሁ ይችላሉ 7.6 ሜትር ብላችሁ ታስቀምጣላችሁ ማለት ነው አንደኛ ጥያቄ ይሄ ነው እሺ እንደ ሁለተኛ ጥያቄ የምትወስዱልኝ ደግሞ ያው የተመረጡ ጥያቄዎችን ያግዟቸዋል በያሰብኳችሁና ይጀላችሁ የመጣሁት እሺ ኤፕላይ ላንድስ ኦን ዋን ዎል ኦፍ ኤሩ yes ከዛ ዘ ሎወር ሌፍት ሃንድ ኮርነር ኦፍ ዘ ዎል ኢዝ ሴሌክትድ አስ ዘ ኦሪጅን ኦፍ ዘ ቱ ዳይሜንሽናል ካርቲዣን ኮርዲኔት ሲስተምስ አሁን ከዛ ምን ይላል ኢፍ ዘ ፍላይ ኢዝ ሎኬትድ አስ ዘ ፖይንት ሃቪንግ ኮርዲኔትስ 2.1 ሜትር ይላል ይላችሁ አሁን ፖይንት 1 እቺ ፖይንት አለች እንግዲህ የሆነ ኤፍ እንግዲህ ምንድነች ዝም ብንበላት ምንድነው የሆነ በሆነ ወለል ላይ እየተጓዘች ነው አለ በሆነ ቤት ወለል ላይ እየተጓዘች ነው ከዛ ዘ ሎወር ሌፍት ሃንድ ኮርነር ኦፍ ዘ ወል ኢዝ ሴሌክትድ አስ ዘ ኦሪጅን ኦፍ ዘ ቱ ዳይሜንሽናል ካርቲዣን ኮርዲኔት ሲስተም እዚህ ጋር አሁን ምንድነው ይሄን ኦሪጅን አርጎ ሰሌክት አደረገ ያ ማለት 00 ኦሪጅን ማለት ነው እንትና ስትንቀሳቀስ ከዛ እቺን ዳይሬክሽን ይዛ ምን ይያለች ነው ዝምባ እየተንቀሳቀሰች ነው ብላችሁ ሰው ከዛ እዚች ፖይንት ላይ ደረሰች ከዛ እቺ ፖይንት ደግሞ ቫልዩዋ ስንት ነው የፖይንቷ 2.1 አይደል ሜትር ኮርዲኔቱ ማለት ያ ማለት የx 2 ነው የy 1 ነው ማለት ነው ይሄው የx እዚህ ጋር ምንድነች የx እዚህ ጋር 2 አያችሁት 2 ከዛ ከኤክስ አክሲስ ከፍ ወደ ዋይ ከፍ ያለችበት ደግሞ ስንት ነው 1 ሜትር ነው ይሄው 1 ሜትር ከዛ ኤ how far is it from the origin አው ከኦሪጂን ያላት ርቀት ምን ያክል ነው ቢ what is its location in polar coordinates ይላል እሺ አሁን what is its location in polar coordinates አሁን ሎኬሽኑ በፖላር ኮርዲኔት ምን ያክል ነው እንደገና ደግሞ how far is it is it from the origin አሁን እዚህ ጋር distance formula ማስታወስ ነው ያው vector ስለሆነ distance ራሱ አሁን በdisplacement form ወይም position form ስለሆነ የተጠየቀ ነው ምንድነው የምትወስዱት እንደ vector ስለዚህ እዚህ ጋርም general formula ማስታወስ ነው ማለት የ11ኛ ክፍል ስትማሩ distance formula የተማራችሁት አለ conic section ላይ ነው ምናምን የሚል ካስታወሳችሁት እና እሱ ጋር distance ማለት ምን ማለት ነው distance which is equal to under square root of x2 square minus x1 square in bracket minus plus y2 square minus y1
ስኩዌር ሚል ነበርል እሱን ታስታውሳላችሁ ስለዚህ ይሄ ማለት ምን ማለት ነው x2 minus x1 the whole bracket plus y2 minus y1 distance formula apply ማድረግ ማለት ነው እሺ ያ ማለት ምን ማለት ነው distance which is equal to under square root of x2 ማለት x2 ማለት ዝምባ የደረሰችበት point ማለት ነው ይሄ ይሄኛው x ይቺን point ምን ትላታላችሁ x1 x y1 አይደል ኦሪጂኑ ማለት ነው ኦሪጂኑን x1 y1 ተወስዳላችሁ እቺ ፖይንት ደግሞ ምንድነች x2 y2 ማለት ነው ስለዚህ በሁለቱ መካከለ ያለውን ዲስታንስ ፎርሙላ ለማወቅ ስትፈልጉ ምንድነው የምታረጉት ዲስታንስ ፓይታጎሪስ ቴርም አፕላይ ማድረግ ማለት ስለዚህ d square which is equal to d square ማለት ምን ማለት ነው d square which is equal to yes ባጭሩ እኮ d square ማለት እቺ d ነቻ d square ማለት እዚህ ጋር ያለው ከእቺኛው ይሄኛው x2 minus x1 ነው እሺ ይሄኛው ደግሞ ምንድነው y2 minus y1 ነው ዲስታንሱ ማለት ነው ርቀቱ y2 minus y1 ስለዚህ ይሄኛው y2 minus y1 ከሆነ እሺ ሶሪ ይሄኛው y2 minus ይቅርታ እሺ ይቅርታ እዚህ ጋር y2 minus y1 ነው ይሄኛው ተረዱኛላችሁ እያስባለሁ ስለዚህ d square which is equal to ምን ይሆናል x2 minus x1 the whole square እሺ plus y2 minus y1 y2 minus y1 the whole square ይሆናል ማለት ስለዚህ distance formula ማለት ይሄ ነው ስለዚህ የተጠየቅነው ሁለት ነገር ነው አንደኛው how far is it from the origin what is its location in polar coordinates ይላል እሺ ስለዚህ analyze እናደርገው ምንድነው take the whole as the xy plane so that the coordinates r x እኩል ነው 2 ቅድም እንደነገርኳችሁ ማለት ነው x እኩል ነው 2 y እኩል ነው 1 ተወስዳላችሁ ማለት ነው ከዛ the fly is located at point b on fly ዝምቧ p ላይ ስደርስ ማለት ነው the distance between the two points in the xy plane is እሺ yes distance formula ነው ይሄ ቅድም እንደያወራንበት ማለት እንዲገባችሁ ነው ቅድም ያኛው እንደዛ ፕሩፍ እንድታረጉት የፈለኩት ነገር ግን እዚህ ጋር x1 y1 ግን ስንት ነው የምትወስዱት 0 0 ምክንያቱም ከኦሪጂን ነው የተነሳችሁ 0 0 ላይ ተወስዳላችሁ ይሄ 0 0 እሺ ያ y2 እና y2 እና ሶሪ x2 እና y1 ተሰጥቶናል እሱን ተሰጥቶናል ታስታውሳላችሁ ስለዚህ እሱ ደግሞ ምንድነው 2 ኮማ 1 የተሰጠ ማለት ነው ስለዚህ here we apply the distance formula distance formula ነው apply ስናደርግ ምን ይሆናል distance which is equal to under square root of እሺ y2 x2 2 ነው ፈጠን ፈጠን ልበል x1 0 ስለዚህ 2 2 ስኩዌር ማለት ነው ባጭሩ እዚህ ጋር 1 ማይነስ 0 1 ስኩዌር ስለዚህ 2 ስኩዌር ፕላስ 1 ስኩዌር 5 ስኩዌር 5 ስኩዌርን ከስኩዌር ውስጥ ስታወጡት ደግሞ ምን ይመጣው 2.24 ሜትር ስለዚህ እቺ ዲስታንስ d ስንት ነች ማለት ነው 2.24 ሜትር እቺ 2.24 ሜትር ትመጣለች ማለት ነው አዎ እሺ ከዛ ደግሞ ምንድነው የተጠየቅነው from the figure አሁን ደግሞ ምን ዳይሬክሽኑን ፈልጉ ተብለናል አላ ያ ማለት what is the location in polar coordinates ላይ ያለው ሎኬሽን ፈልጉ ተብለን ከዛ from the figure theta is equal to tan inverse of y over x yes tan inverse of 1 over 2 ስናደርግ ማለት ነው ያ ማለት y አንድ ነች x ደግሞ 2 ማለት ነው ስንተካ ስንት መጣ tan inverse which is equal to theta እኮ ነው 26.6 ዲግሪ መጣ ስለዚህ r ደግሞ ከዲስታንስ ጋር እኩል ስለሆነ therefore the polar coordinates of the point pr ምን ይመጣ ፖላር ኮርዲኔት ውስጥ አመጡ ይሄኛው ዲ ነው ይሄኛው ደግሞ ምንድነው ቴታ ስለዚህ ይሄ ማለት ምን ማለት ነው ዲ ኮማ ቴታውን ስንጽፈው ማለት ነው ፖላር ኮርዲኔት ሲባል እንደዚህ ነው ስለዚህ ዲስታንሱ ደግሞ ከአር ጋር እኩል ነው ብለን መውሰድ እንችላለን ምክንያቱም ሁለቱ ፖዚሽን ቬክተሮች ስለሆኑ ማለት እንደ ፖዚሽን ቬክተር ከቆጠርናቸው ስለዚህ ምን መጣ 2.24 ሜትር አር ወይም ዲያሜትሩ ማለት ነው ከዛ 26.6 ዲግሪ ምንድነው ይሄ ደግሞ ፖዚሽኑ ማለት አንግሉ እንዲያረግን መስራት እንችላለን ማለት ነው ስለዚህ አሁን ጥሩ ጥሩ ጥያቄዎች ናቸው ያሉት ስለዚህ እንዲያረጋችሁ መሞከር ነው ማለት ነው እስኪ አሁንም ደግሞ ሌላ የተሻለ በቃ ለእናንተ የሆነ ብዬ የምመርጠውን ጥያቄ አሁንም ይህንን ጥያቄ ደግሞ እንስራስ
The displacement vector a and b shown in figure 0.3 wa 3.11. مكنات مع أثران دنيا تيجي كنا تيجي كنا. إيش بوز خاب magnitude of 3 meter. بدام تروحوا نزيكا بدنا ماستوال ميتا بقى بقى شو هو displacement vector a and b تساتون. إيهم vector نو. إيه خلاص vector هو تساتون. كذا بوز خاب magnitude of 3 meter. يهولا تو magnitude سنتر. 3 meter. هي مالس مالن magnitude of a ايش magnitude of A equal no magnitude of B which is equal to center نيتا ساتا سوست equal no معنى سوست يولا تو magnitude سوست no ايش كذا بوالا the direction of vector A is at an angle theta which is equal to 30 degree ايش يه نگرگن يه direction من دنو direction سنتا at the angle of 30 degree يعني مالت 30 degree from the horizontal مالت مالت كا x axis بسالاسا degree كفلو نو direction يتا كمتو مان vector A هيو vector A ستا متوت هيو vector A مالت هي نو باچه وزيو كلا ينو لأي تسالو لأي مالت ندي غباچو نو زاو لأي اندار تن يارو مسالا لأي هيو زيگا مالت سلازي كا y axis من دنو سالاسا degree كفلو هيو سالاسا degree كفلو ناگي موان ايشي كازا then find the graphically vector a plus vector b. አሁን ምንድን ነው ያለን vector a እና vector b graphically ምን አርጉ ግለጹ m vector a minus vector b c ደግሞ vector b minus vector a and d ደግሞ አሁን vector a minus twice of vector b report all angles counterclockwise from the positive x axis ይላል. ስለዚህ solution አሁን ምንድን ነው የምናደርገው መጀመሪያ ምንድነው to find these vectors graphically እነዚህ ቬክተሮች graphically ለመፈለግ we draw each of set of vectors as the following diagrams ከዛ we have a free choice of starting point and of free sky እስኪ አሁን ስትነሱ ምንም የምትነሱበት ቦታ አያስጨንቃችሁ ቬክተሮቹ የምትስሉበት ቦታ አያስጨንቃችሁ ከፈለጋችሁት ቦታ ለመስራት ይመቸኛል ከምትሉት አንዱ ቬክተር ቁጥር አርጋችሁ ከዛ በኋላ ስራችሁን መጀመር ነው ማለት ነው በሁለተኛ ደረጃ ደግሞ ስኬሉም አያስጨንቃችሁ ለምሳሌ በስንት ስኬል ሳለው ምናምን አያስፈልግም ፍሪያንድ ስለሆነ ዝም ብሎ መሳል ነው ኦልሬዲ ማለት ነው ስለዚህ ኮይን ሳብስትራክቲንግ ቬክተርስ ዊ ዩዝ አሁን ሁለት ቬክተሮችን ስንቀናንስ እጅን ህግ እንዳትረሱ አሁን ቬክተር ኤ ማይነስ ቬክተር ቢ ማለት ምን ማለት ነው ቬክተር ኤ ፕላስ ማይነስ ኦፍ ቬክተር ቢ ማለት ሁለቱ አሁን ይሄ አገላለጽና ሁለቱ ተመሳሳይ ይሄ አገላለጽ ተመሳሳይ ሐሳብ ነው ተመሳሳይ ሐሳቦች ናቸው ያ ማለት ነው ቬክተር ኤ ማይነስ ቬክተር ቢ ማለትና ቬክተር ኤ ፕላስ ማይነስ ኦፍ ቬክተር ቢ ማለት ተመሳሳይ ሐሳቦች ናቸው ስለዚህ ያ ማለት ምን ማለት ነው ቬክተር ቢ ከፖዚቲቭ ቬክተር ኤ በኢን ዘ ኦፖዚት ዳይሬክሽን ይገኛል ማለት ነው ስለዚህ ቬክተር ኤ ፕላስ ቬክተር ቢ ሚነስ ዋት የስ እዚህ ጋር ቬክተር ኤ ፕላስ ቬክተር ኤ እሺ አሁን እዚህ ጋር ቬክተር ኤ ፕላስ ቬክተር አሁን ለምሳሌ ምንድነው መጀመሪያ እቺ 30 ቬክተር ኤ ከቬክተር ቢ በ30 ዲግሪ ከፍ ብሎ ይገኛል ወለ ይሄኛው ኤክስ አክሲስ ነው በደንብ ይውሊ ስለዚህ እቺ ቴታ ስንት ነች ቴታ ስንት ነች እዚህ ጋር ቬክተር ኤ 30 ዲግሪ ከፍ ብሎ ይገኛል ተብያለዋል ከማን ከሆሪዞንታል አክሲስ እሺ ቬክተር ኤ ይሄው ቬክተር ኤ ይሄ ነው ከዛ ፕላስ ቬክተር ቢ ቬክተር ቢ ደግሞ ቀደም እንዳያችሁት እዚህ ጋር የተሰጠ ምንድነው በ ዊዝን ዘ ዋይ አክሲስ ነው አይደል ቬክተር ቢ የተቀመጠው ዊዝን ዘ ዋይ አክሲስ ነው ይሄው እዚህ ጋርም ስታዩት በዋይ አክሲስ ነው ያለ ይሄው ዳይሬክሽኑን ስታዩት አሁን ከቨርቲካል አክሲስ ላይ ነው ያለ ማለት ቬክተር ቢ አይደል ከዛ በኋላ ይሄ ቬክተር ኤ ኦሪጂኑ ከዚህ ጋር ነው ከዛ ቬክተር ቢ ምን አያያዝን ምን አደረግ ነው ሄድ ቱ ሴል አያያዝናቸው ማለት ስለዚህ ዘ ሪዛልታንት ኦፍ ዘ ቱ ቬክተር ኢዝ ዘ ሄድ ኦፍ ዘ ፈርስት ቬክተር ቱ ዘ ቴል ኦፍ ዘ ሰከንድ ቬክተር ይሆናል ማለት ነው ይሄኛው ሪዛልታንት ነው ማለት ቬክተር ኤ ፕላስ ቬክተር ቢ ሶ ምንድነው የምናደርገው አሁን ስኬል ነው እዚህ ጋር እየተጠቀመ ያለው እሱ ብዙ ማያስጨንቅም ስለዚህ ምንድነው ዘ ማግኒቱድ ኦፍ ቬክተር ኤ ፕላስ ቬክተር ቢ ኢኩዌልስ ኢኳል ቱ 5.2 ሜትር አሁን ግራፊካል ነው እዚህ ጋር የተገለጸው ግራፊካል ሜትር ግን ግራፊካል ሜትር አሁን ለምሳሌ ቼክ ለማድረግ ከፈለጋችሁ እዚህ ጋር እቺ እዚህ ጋር ያለቻትን የማን የቬክተር ቢን ማለት ቬክተር ኤን እዚህ ጋር መፈለግ ነው ይሄ ቬክተር ኤ ማለት ምን ማለት ነው ይሄ ማለት ይሄ ኤ ዋይ ማለት ኤ ዋይ ማለት ምን ማለት ነው ኤ ዋይ ማለት ምን ማለት ነው ኤ ታይምስ ምን ማለት ሳይን ቴታ ማለት ነው ሳይን ኦፍ ቴታ ይሆናል አይደል ሳይን ቴታ ደግሞ 30 ዲግሪ ነው ስለዚህ ቬክተር ኤ
ماغنيتودو 3 ነው ተብያለሁ 3 ሲባዛ በሳይን 30 ዲግሪ ስንት ይመጣል እዚህ ጋር 1.5 ይመጣል 1.5 እሺ እቺኛዋ ስንት ነች ቬክተር ቢ 3 አያችሁት ቬክተር ሳይን እሺ 1.5 እሺ እዚህ ጋር ስንት አለኝ 2 አይደል እዚህ ጋር 1.5 አለኝ 1.5 አይደል እዚህ ጋር ስንት ደሞ ስንት አለኝ እዚህ ጋር ያለቻት ቬክተር ቢ ስንት ነች እቺ ቬክተር ቢ 3 ነች ማግኒቲዩዷ ተሰጣኛል እሺ ኤ ታይምስ ሳይን 30 ዲግሪ ሳረግ እቺኛዋ ስንት መጣች 3 ሲባዛ በ0.5 1.5 ከዛ እዚህ ጋር ስንት አለ 1.4 አለ እሺ 1.4 ማለት እሺ ስለዚህ ማግኒቲዩዳቸውን ስንፈልገው ባጭሩ 3 ስኩዌር ሲደመር 1.5 ስኩዌር ማለት ነው 1 ስኩዌር ስለዚህ ስንት ይመጣል 5.2 ሜትር ይመጣል ነገር ግን ግራፊካል ሜትር ከሆነ ግን በስኬል ስለሆነ ስለን ምናምን ድሮ እያደረግን ነው የምናገኘው ማለት እሺ ቬክተር ኤ ማይነስ ቬክተር ኤ ማይነስ ኦፍ ቬክተር ቢ ይሄው ቬክተር ቢ እዚህ ጋር ነበራል ዳይሬክሽኑ ቆላጥፋውና እንደገና እንየው የዚህን ዳይሬክሽን ይውጣ አፕዋርድ ነበር ግን የሱን ተቃራኒ ሳረገው ምን ይሆነ የዚህ ዳይሬክሽን ይሄው የዚህ የቢ ዳይሬክሽን ወደዚህ አፕዋርድ ነበር አይደል አፕዋርድ ስለዚህ ይሄ ቬክተር ቢ ነው ዘ ኦፖዚት ኦፍ ቬክተር ቢ ኢዝ ማይነስ ኦፍ ቬክተር ቢ ስለዚህ የሱ ዳይሬክሽን ደግሞ ምን ይሆናል ዳውንዋርድ የቪ የኤቪ ዳይሬክሽን ምንም አልተቀየረም ይሄ ይሄ ሆሪዞንታል አክሲሱ ነው ይሄ ሆሪዞንታል አክሲሱ ስለዚህ እቺኛ ሰላ ምንድነች ከፖዚቲቭ ኤክስ አክሲስ የተነሳባት ቴታ ነበርቻ እቺ ቴታ ነች አይደል ስለዚህ ይሄ ቬክተር ኤ ነው ቬክተር ቢ ቱ ዘ ኦፖዚት ኦፍ ዘ የምንድን ዘ ዳይሬክሽን ኦፍ ፖዚቲቭ ቬክተር ቢ ማለት ነው ስለዚህ በዚህ ዳይሬክሽን ትመጣላችሁ ይሄው መጣችሁ ዳውንዋርድ እዚህ ጋር መጣችሁ ስለዚህ ዘ ሪዛልታንት ኦፍ ዘ ቱ ቬክተር ኢዝ ስታርትስ ፍሮም ዘ ሄድ ኦፍ ዘ ፈርስት ቬክተር and in this the tail of the second vector ስለዚህ ሪዛልታንታቸው ምን ይሆናል ማለት ነው ይሄ ይሆናል ማለት ይሄ ማለት ደግሞ ምን ማለት ነው ቬክተር b ቬክተር a ማይነስ ቬክተር b so ምንድነው the magnitude of a minus minus of b ማለት እኮ ነው ስንት ይመጣል አለ 3 ሜትር ለምን እንደዛ ሆነ ቢባል ይሄ ይሄኛው እዚህ ጋር ማይነስ 3 ያለኝ ይሄኛው ደግሞ to the negative ምንድነው ያለ negative ሶሪ ከነጌቲቭ ኤክስ አክሲስ ከሆሪዞንታል አክሲሱ በታች ነው ያለ ከዋይ አክሲስ በታች ነው ያለ ይሄ እንትን ማለት ኤክስ አክሲስ ከኤክስ አክሲስ በታች ነው ያለ ስለዚህ ይሄኛው ምን ይቺኛው ምን ትሆናለች ኔጌቲቭ ቢአር ስለዚህ ይቺኛውን ስታገኙ እዚህ ጋር ይሄኛው መጥቶ እንደዚህ ያለ ከዛ እንደገና ይቺኛው ዳውንዋርድ አለች ሁለቱን ስደማምሩ ምን ይመጣል ግራፊካል ስደማምሩ 3 ሜትር ይመጣል ማለት ቴታ እኮ ነው -3 ዲግሪ ወይም ደግሞ ከ330 ዲግሪ ጋር እኩል ነች እቺ ማለት ነች እቺ ቴታውን -30 ዲግሪ ነው ወይም ደግሞ ስም ከ330 ዲግሪ ጋር ያ ማለት ምን ማለት ነው ከዚህ አነስታችሁ እንደዚህ ስትለቁት ማለት ነው እስከዚህ ድረስ ያለው ርቀት ይሄ ምንድነው ይሄ 330 ዲግሪ ነው ማለት ነው ዲግሪ ነው አዎ እሺ ኔጌቲቭ 30 ዲግሪ የሆነበት ደግሞ ለምንድነው ከሆሪዞንታል አክሲሱ ቱ ዘ ኔጌቲቭ ስትለቁ ማለት ነው እቺ ደግሞ ስንት ሆናለች እቺ ኔጌቲቭ 30 ዲግሪ የስ ይሄኛው ደግሞ ምንድነው ይሄ ግን ነገር ጋር እቺኛው ፖዚቲቭ 30 ዲግሪ ነበረች ማለት ነው ፖዚቲቭ 30 ዲግሪ እንዲያረጋችሁ ምን አናላይዝ ማድረግ ትችላላችሁ ማለት ነው ስለዚህ ሌላኛው ጥያቄ ደግሞ ምን ይላል ቬክተር b ማይነስ ቬክተር a አሁን ቬክተር b ነበረ አሁን ደግሞ ከቬክተር b ላይ የቬክተር b ዳይሬክሽን ሳንቀይር የn ዳይሬክሽን በመቀየር ምን ማለት መደመር ማለት ነው ስለዚህ አሁንም ላይኑን በትክክል ትይዛላችሁ ይሄው የቬክተር a ዳይሬክሽን በዚህ ዳይሬክሽን ነበር አይደል እዚህ ጋር ይውል ይበደም ይሄ በዚህ ዳይሬክሽን ነበር አይደል እንደዚህ ማለት ነው በዚህ ዳይሬክሽን ነበር ስለዚህ አሁን የቬክተር ኤ ዳይሬክሽን ደግሞ ከሱ ከመጀመሪያው ዳይሬክሽን ኦሪንቴሽን ምንድነው በተቃራኒ ይሆናል ማለት ስለዚህ ይሄኛው ምንድነው ማይነስ ኦፍ ቬክተር ኤ ይሆናል ማለት ነው አይደል ቬክተር ኤ ዳይሬክሽን እሺ እዚህ ይሄው እዚህ ጋር የመጣው እዚህ ይሄ ድሮይንጉ ለዛ ነው ማለት ነው እሺ ስለዚህ ምንድነው የምናደርገው እሺ አንዴ እንትናችን ድሮይንጋችንን እንቀይራትና እሺ ለምሳሌ ይሄ ቬክተር ይሄ ቬክተር ማይነስ ኦፍ ቬክተር ማ ነው ኤ ነው እዚህ ጋር በደንብ ይዩት ላይኑ ዳይሬክሽኑ ወደዚህ ነው ማለት ከቀድሞ በተቃራኒ ቬክተር ቢን አዚቲዝ ነው ምትወስድ እንዳለ ማለት ስለዚህ ቬክተር ቢ ማይነስ ማይነስ ቬክተር ኤ ማለት ይሄው ኔጌቲቭ ኦፍ ቬክተር ኤ ማለት ምን ማለት ነው የመጀመሪያው ቬክተር በተቃራኒ ዳይሬክሽን ማለት ነው ስለዚህ ሁለቱ ምንድነው ሰሰሩት ግራፊካል ሜትር ሰሰሩት ዘ ማግኒቲዩድ ኦፍ ቬክተር ቢ ማይነስ ቬክተር ኤ ኮነ 3 ሜትር ይመጣል ስለዚህ
ምንድን ነው የቀደሙ በቀደሙ ተቃራኒ አለ ይሄኛው ሆሪዞንታል አክሲሱ የት ጋር ነው የነበረው የቬክተር እዚህ ጋር አይደል እንደዚህ አይደል ዳይሬክሽኑ ሆሪዞንታል አክሲሱ እዚህ ጋር ነው ስታየው ለምሳሌ እዚህ ጋር እንደዚህ ቢወስደው እሺ ይሄኛው ዘ ፖዚቲቭ ኤክስ አክሲስ ነበር እዚህ ጋር ስንት አለ 90 ዲግሪ አለ አይደል እዚህ ጋር እዚህ 90 ዲግሪ አለ አይደል እዚህ ጋርም ስንት አለ ወይም ደግሞ በዚህ በዚህ መለካት ትችላላችሁ እንደዚህ ማለት ነው በዚህ ብትለኩት ይሻላል እንደዚህ እሺ ይሄ ማለት ነው ስለዚህ እዚህ ጋር ስንት አለ እሺ 90 ዲግሪ አለኝ ወይም ባጭሩ በቃ ይሄ ማለት ምን ማለት ሴታ 150 ዲግሪ ትመጣለች ማለት ነው ስለዚህ እንዴት ነው የሚሆነው ከዚህ 90 ዲግሪ አለኝ እዚህ እንደዚህ ማለት ነው እዚህ ጋር ስለዚህ ከዚህ እስከዚህ 90 ዲግሪ 90 ዲግሪ 180 እዚህ ጋር ስንት አለ 30 ዲግሪ አለኝ ማለት 30 ዲግሪ ስለዚህ ከ180 ዲግሪ ላይ 30 ዲግሪ ስቀንስ ስንት ይመጣል 150 ዲግሪ ይመጣል ማለት ነው ይሄ ቴታ 30 ዲግሪ 150 ዲግሪ ይመጣል ማለት ነው እሺ ሌላኛው ደግሞ ምን ይላል የ ዲ ላይ ደግሞ ቬክተር ኤ ማይነስ ትዋይስ ኦፍ ቬክተር ቢ እዚህ ጋር ደግሞ ምን ይያለኝ ነው እሺ የቬክተር እሺ አዎ እዚህ ጋር እንደምናየው ዲ ላይ ምንድነው የሚለኝ ኤ ማይነስ ኦፍ ትዋይስ ኦፍ ቢ ይላል ኤ ማይነስ ኦፍ ትዋይስ ኦፍ ቢ አሁን የኤን የቢን ማግኒቲዩድ በሁለት አሳድገ ከኤ ላይ ስትቀንስ ማለት ነው ግን በምን ቱ ዘ ኦፖዚት ዳይሬክሽን አሁን እዚህ ጋር ደግሞ ምን ይሆናል ይሄው የኤን ዳይሬክሽን ምንም አትቀይሩም የኤ ዳይሬክሽን እንዳለ ይቀመጣል አዝ ኢት ኢዝ ማለት ነው ምንም ሳትቀይሩት የኤ ዳይሬክሽን እንዳለ በነበረበት ይሆናል ግን የቢግን ዳይሬክሽኑ ተቀይሮን በስንት በሁለት ጥፍ ያድጋል ማለት ነው ይሄው ቬክተር ኤ ይሄ ነው ከዛ ማይነስ ኦፍ ትዋይስ ኦፍ ቬክተር ቢ ማለት ደግሞ ቱ ዘ ኔጌቲቭ ዋይ አክሲስ ማለት ነው ይሄው የቀድሞ ዳይሬክሽን በዚህ ዳይሬክሽን ነበር አሁን ግን በሱ ተቃራኒ ይሄው ቱ ዘ ኦፖዚት ዳይሬክሽን ሳደርገው ይሄው ቬክተር ማይነስ ኦፍ ትዋይስ ኦፍ ቬክተር ቢ መጣ ማለት ነው ስለዚህ ምንድነው ዘ ማግኒቲዩድ ቬክተር ኤ ማይነስ ትዋይስ ኦፍ ቬክተር ቢ ሳደርገው እሺ ቬክተር ኤ ስንት ነች 3 አይደል 3 ሲቀነስ ትዋይስ ኦፍ ቢ ማለት ደግሞ ስንት ነው 3 ሲቀነስ ኦልሞስት ስንት ነው የሚመጣ የቢ ስንት ነው 3 አይደል ሁለቱ ማግኒቲዩዳቸው እኩል ስለሆነ 3 3 እሺ ይሄኛው 3 ግራፊካል ሜትር ስለሆነ እዚህ ጋር 3 ሲቀነስ እዚህ ጋር ስንት አለ 6 ግራፊካል ሜትር ሲሰሩት 5.2 ይመጣል ከመጀመሪያው ጋር ኦልሞስት ተመሳሳይ ማለት ከዚህኛው ጋር ስለዚህ ቴታ እኩል ነው -60 ዲግሪ ወይም ደግሞ ስንት 30 ዲግሪ ኦሪንቴሽኑ ማለት ይሄኛው ይሄ ማለት እንዴት ነው እሺ እዚህ ጋር እቺ ዳይሬክሽን እስከዚህ ቻለቻ ይችኛው ስለዚህ ይችኛው ፖዚቲቭ ነች ይችኛው እዚህ እስከዚህ ተሰራላችሁ ይሄ ማለት ምን ማለት ነው ኤ ሳይን 30 ዲግሪ ማለት ሳይን 30 ዲግሪን ከሰራችሁ በኋላ ከማን ላይ ተቀንሱታላችሁ ሁለቱ ተቃራኒ ዳይሬክሽን አይደል ያሉት ስለዚህ ይሄኛው ማይነስ ትዋይስ ኦፍ ቢ አለ ከዛ ኤ ሳይንስ ቴታ ማይነስ ትዋይስ ኦፍ ቢ ታረጉታላችሁ ማለት ነው እሱ ያመጣችሁት ማግኒቲዩድ ስትፈልጉት 5.2 ሜትር ይመጣል እሺ ከዛ ቴታውን ለማግኘት ደግሞ ምን ማድረግ ነው የሚጠበቅብን የዚህኛው ሆሪዞንታል አለ እዚህ ጋር ኤ ኮስ 30 ዲግሪ ትሰራላችሁ ኮስ 30 ዲግሪ ኤ ኮስ 30 ዲግሪ ማለት 3 ኮስ ኦፍ 30 ዲግሪ ማለት ነው ከዛ በኋላ ኢች አንግል ማለት ናት በቃ ኦሪንቴሽናቸው ቴታ ስለዚህ ኢች አንግል ማለት ደግሞ ምን ማለት ነች ኦፖዚት ኦቨር ምንድነው የሚሆነው ይሄ ኦፖዚት ሳይሆን እንትን ነው ፓይታጎርስ ቴረም አፕላይ አድርገን ወይም ታንጀንት ፋንክሽኗን ስንፈልጋል ማለት ታን ቴታ እኩል ነው ወይም ታን ኢንቨርስ ኦፍ ታን ኢንቨርስ ኦፍ ታን ኢንቨርስ which is equal to ምን ይሆናል ይሄኛው ከኤ ሳይን ቴታ ለ ማይነስ ኦፍ ይሄ ያረጋችሁት ማለት እቺኛው እዚች ጋር ያለቻት እቺ ማለት ከዚች እስከዚች ይወሰዳችኋል ከዛ ይሄኛው ሲካፈል ያ ማለት የዋዩ ማለት ሲካፈል ለዚህ ታረጉት ስንት ይመጣል ቴታዋ -60 ዲግሪ ትመጣለች ወይም ከ300 ዲግሪ ጋር እኩል ነች ማለት ነው ይሄኛውን በዚህ ተረዱ እሺ ሌላ ተጨማሪ ጥያቄ ምን ይላል እስቲ ቆይ እኔ አዎ ይሄ ጥሩ ጥያቄ ነው እንስራው እሺ ምን ይላል ኤ ሮለር ኮስተር ካር ሙቭስ 200 ፊት ሆሪዞንታል አሁን በቃ የሆነች መኪና በ200 ፊት 200 ፊት የሚለውን በሜትር አድርጋችሁ መረዳት ትችላላችሁ ይሄ በፊት ተለክቶ ነው ይሄ በእንግሊሽ ኤስአይ ዩኒት ማለት ስለዚህ 200 ፊት ሆሪዞንታል እሺ በ200 ፊት ሆሪዞንታሊ
እንደዚህ ትንቀሳቀሳታለች ይችላል መኪናው እሺ ስለዚህ ይሄ ስንት ነው 200 ፊት መጀመሪያ ሆሪዞንታሊ ማለት ከዛስ and then rises 135 feet at an angle of 30 degree ከዛ በኋላ 200 ፊት ከሄደች በኋላ ይላል 135ቱን ፊት ደግሞ በ30 ዲግሪ ምን አለች ከሆሪዞንታል አክሲስ ከፍ አለች በጣም ጥሩ ሆሪዞንታል አክሲስ እዚህ ጋር አለ ይሄው እዚህ ሆሪዞንታል አክሲስ 30 ዲግሪ ምን አለች ከፍ ብላ 135ቱን ዲግሪ ፊት ምን አለች መንቀሳቀስ ጀመረች ይሄ 30 ዲግሪ ነው እዚህ ጋር ይሄው 30 ዲግሪ ከዛ በኋላ ምን ይላል it is next travels 135 feet at an angle 40 degree downward ከዛ በኋላ ደግሞ ልክ እንቅስቃሴው አሁን እንደዚህ ከሞላ ጎደል ይሄን ይመስላል እንደዚህ ሆሪዞንታል ደግሞ ወደዚህ መጣች ነው የሚለኝ እሺ ይሄው እዚህ እዚህ ጋር ስንት ሰርታ ስንት 40 ዲግሪ በሁለቱ መካከለ ማለት ቆይ በደንብ ልሳለውና ماشي ይሄው ለምሳሌ እዚህ ጋር ደረሰች 135 ፊት እስከዚህ ሄደች ይሄ 135 ፊት እሺ ከዛ በኋላ በ40 ዲግሪ ደግሞ ወደ ዳውንዋርድ መጣች ይላል 40 ዲግሪ ደግሞ ታጠፈች ቤንድ አረገችና ልክ ታጥፋ እንደዚህ አቅጣጫዋን ቀይራ ማለት ዳይሬክሽኗን እዚህ ጋር 40 ዲግሪ እዚች ጋር 40 ዲግሪ አለ አለች ከዛ ይሄኛው የሄደችው ርቀት ደግሞ ስንት ነው 135 ፏት ፊት መጣች ማለት ነው ከዛ ምንድነው የሚጠይቀን what is the displacement from its starting point graphical technique ተጠቀሙ ይላል displacementዋ ከመነሻው አንስቶ እስከ እንቅስቃሴው እስከመጨረስ ያለው displacement ምን ያክል ነው የሚለን ስለዚህ ምንድነው ምን አርጉ ብሎና graphical meter ተጠቀሙ ይላል እሺ ጥያቄውን ስንሰራ ይሄው እንደሳልኩላችሁ ነው ከዛ analyze ስናደርግ ምንድነው your sketch should look like the one to the right yes አላይ ላይ እንደሳልኩላችሁ ተመሳሳይ ማለት ከዛ you will probably only be able to obtain a measurement to one or two significant figures አሁን ለምሳሌ ስኩዌር ደብተር ይዛችሁ ብትሰሩት በጣም ይመጣል ወይም ደግሞ ወረቀት ላይ ጣበቃችሁ ተሰሩ ራሱ ይመጣል ያው የመጀመሪያ እንቅስቃሴው ይሄ ነው ሆሪዞንታል አክሲስ ላይ ያለው ወደ በዚህ ዳይሬክሽን ማለት ስንት 200 ፊት 135 ፊት እዚህ ጋር 30 ዲግሪ አለ እንዳትረሱ እቺ 30 ዲግሪ ነች ቤንድ ያረገችው ደግሞ ስንት ነው እዚህ ጋር 40 ዲግሪ ነው 40 ዲግሪ ከዛ ያው ዲያግራሙ ተሰራ ከዛ ማነው ምንድነው የተጠየቀው ዘ ዲስታንስ አር ኤንድ ዘ አንግል ቴታ ካን ቢ ሜጀርድ ቱ ጊቭ አፕ ዘ ዩዝ ኦፍ ዮር ስኬል ፋክተር ዩዝ ቫልዩስ በእንትን እዚህ ጋር በነገራችን በስኬል ስለሆነ ስሩት የተባለ ያን ያክል ብዙም የሚከብድ ነገር የለው ስለዚህ ምንድነው የምናደርገው እዚች ጋር እቺ 30 ዲግሪ አለቻል እዚች አሁን እዚህ እስከዚህ ሄደችው ነው የተጠየቀናል ከዚህ እስከዚህ ሄደችው ስለዚህ እቺኛው አለማግኘት ምንድን ማድረግ ነው እቺኛው አለማግኘት እቺ ከዚህ እስከዚህ ያለቻትም ማለት ነው ወይ ሳይል ነው አፕላይ ማድረግ ትችላላችሁ ወይ ደግሞ ኮዛይል ነው ምክንያቱም ይሄ 40 ተሰጥቶናል አሁን 40 እቺኛው ከዚህ ጋር ያለቻትን አናግ ስለዚህ ምን ታደርጉታላችሁ በግራፊካል ሜትር ቢሆንም ሁሉ እሺ ምን ታደርጋላችሁ ለአስሙ ዛት እዚህ እስከዚህ ያለቻትን እርቀት አናቀም እንበልና x እንበላት አይደል x እንበላት ስለዚህ x over እሺ 40 ዲግሪ 40 ዲግሪ እሺ ኮች እዚህ ቆልቶ ከቴታ ፊት ለፊት ያለው 135 አለ እሺ ምን አደርጋለሁ 135 ኦቨር ምን ስንት አደርጋለሁ ሶሪ እዚህ ጋር ሳይን ነው የምትጠቀሙ ሳይን ላይ ላፕ ላይ ያደረኩት ያለው ሳይን 40 ዲግሪ እዚህ ጋርም ሳይን ስንት 30 ዲግሪ ከዛ x ን ሳብስቲቱት አድርጋችሁ ካገኛችሁ በኋላ እቺ x አለቻ የዚህ x ርዝመትና የዚህ አንድ ላይ ስትደምሩ ምን ይመጣል የቱ ምን ይመጣል እንትኑ ይመጣል ማለት ነው ርዝመቱ ሪዛልታንት r ይመጣል r እኩል ነው 2. times 10 the power of 2 feet at 30 degree below the horizontal ሚለው ይመጣላችኋል ማለት ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ ማለት እሺ ሌላ እሺ እስኪ እቺን ጥያቄ ምን እንስራ ምንትራ a vector has an x component of -25 unit x component ስንት ነው ይለኛል -25 unit x component ስንት ነው -25 and a y component of ስንት 40 ዲግሪ አሁን እዚህ ጋር x ስንት ተሰጥቶኛል x component ስንት ነው -25 from the origin ማለት ነው y component ደግሞ ስንት ብያለሁ +40
from the origin ማለት ነው or positive 40 ስለዚህ ይሄ ነገር እንዲሁ ዝም ብላችሁ ስታዩት ኮርዲኔት ፖይንቱ የምትገኛት ወይም ፖላር ኮርዲኔቷ የምትገኝ ከስንት ኳድራንት 2 ነው ማለት ወይም ሰከንድ ኳድራንት ነው ማለት ስለዚህ ይሄው 25 ወደ ላይ እዚህ ጋር ያለው ከፍታ ስንት ነው 40 ይሄው ይሄ 40 እዚህ እስከ ይሄ ሙሉ 40 ከዛ ይችኛው 25 ይሄኛው ወደዚህ ዳይሬክሽን ማለት ነው ይሄኛው ደግሞ አፕዋርድ ዳይሬክሽን አፕዋርድ ዳይሬክሽን ከዛ በኋላ ፋይንድ ዘ ማግኒቱድ ኢን ዘ ዳይሬክሽን ኦፍ ዚስ ቬክተር የቬክተሩ ምን ፋይንድ ዘ ማግኒቱድ ኢን ዘ ዳይሬክሽን ኦፍ ዚስ ቬክተር አሁን ማግኒቱዱን ፈልጉ ስትባሉ ምን ማድረግ ነው ፓይታጎርስ ቴርም አፕላይ ማድረግ ነው ያ ማለት ምን ማለት ነው ዘ ሪዛልታንት አር ማለት ነው ይሄ አር ብንለው ዘ ሪዛልታንት አር ሁጅ ኢዝ ኢኳል ቱ አንደር ስኩዌር ቱ ምን ብለና ኤክስ ስኩዌር ፕላስ ዋይ ስኩዌር ከዛ ሁለቱ እንደ ከ ስኩዌር ስኩዌር አርጋችሁ ስትደምሩት ከስኩዌር ስትታወጡት ሪዛልታንቱን ታገኛላችሁ ማለት ነው ግን ኤንድ ዘ ዳይሬክሽን ኦፍ ዚስ ቬክተር ዳይሬክሽኑን ስትጠየቁ ግን ዳይሬክሽኑ ምን ይሆናል ትሪጎኖሜትሪክ አይደንቲቲ ነው የምትጠቀሙታል ስለዚህ ማለት ዳይሬክሽኑ ምን ይሆናል ታን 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 ይችኛዋ ይቺ አንግል ማለት ነው ይቺ አንግል ይቺን ስትፈልጉ ምንድነው የምታረጉት ትሪጎኖሜትሪክ አይደንቲቲ ትጠቀማላችሁ ማለት ነው የስ አሁን ማግኒቱዱ ካን ቢ ፋውንድ ባይ ፓይታጎረስ ቴርም ማግኒቱዱን ለማግኘት ፓይታጎረስ ቴርም መጠቀም ነው እሺ ከዛ በኋላ ሪዛልታንት which is equal to ሪዛልታንት r which is equal to under square of x square plus y square yes ይሄ ማለት ይቺ ማለት ነው ይቺ ሪዛልታንቷ ማለት ምን ማለት ነው ይቺ ማለት r which is equal to square root of what x square plus y square ማለት ነው x square plus y square ጥሩ ስለዚህ ምን ታደርጋላችሁ አንደር ስኩዌር ስታደርጉት ይሄን ስደማምሩ 47.2 ዩኒትስ ይመጣል በካልኩሌተር ቼክ ማድረግ ነው መልሱን ቀላል ከዛ ዊ ኦብዘርቭ ዛ ታን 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 ፒ ማለት ዳይሬክሽኑ ማለት ነው x over y ይሆናል ምንድነው ታን ቴታ ማለት ምን ማለት ነው ኦፖዚት ኦቨር አጀንሰንት ማለት ነው ታን ቴታ ያያችሁ ተቀየረ እኛ የለመድነው ታን ቴታ ሲባል ሁሌም y over x ነው እዚህ ጋር ግን ተቀይሯል ምን ማለት ኦሪንቴሽኑ ተቀይሯል ማለት ምክንያቱም ሰከንድ ኳድራት ላይ ነው ያለ የዳይሬክሽኑ ስለዚህ ምን መጣ ታን ታን ፒ which is equal to x over y if you consider x and y to both be positive እሺ እሺ እዛ ታን ኢንቨርስ ኦፍ x over y ስናደርግ 25 over 40 ሁለቱንም ምን አድርገን ብንወስድ ነው ያለን ሁለቱንም y-ንም x-ንም ፖዚቲቭ አድርገን ብንወስድ ዳይሬክሽኑ ማለት 32 ዲግሪ መጣ ይላል 32 ዲግሪ ግን ኔጌቲቭ ሲሆን ግን ምንድነው ማይነስ 32 ዲግሪ ነበር የሚመጣ የነበረው ኔጌቲቭ ብናረው አዎ ግን ከዛ እንደዚህ ከመጣ ምንድነው የምናደርገው ምክንያቱም እዚህ ጋር ያለቻት እቺ ነቻት እቺ ብቻ ስንት ነኝ እቺ 32 ዲግሪ ነቻት እቺ 32 ዲግሪ ነች እቺ አይደል ስለዚህ እዚህ ጋር እቺ ምን እዚህ ጋር ምን አለኝ እዚህ 90 ዲግሪ አለኛ 90 ዲግሪ ስለዚህ ኦሪንቴሽኑ ከሆሪዞንታል አክሲስ አንስቶ እስከ የት ድረስ ነው እስከ እዚህ ድረስ ነው ቆይ በ እንትን ከለሩ ሲደራረብ ግራንዳት ጋቡ ቆይ ይሄው 90 ዲግሪ እዚህ ጋር አለ እሺ አሁን ለምሳሌ ወይ እዚህ ጋር እቺ ይሄ ልኬቱ 90 ዲግሪ ነው ኦልሬዲ ይታወቃል ይሄ 90 ዲግሪ ነው ፍሮም ዘ ሆሪዞንታል ማለት ነው ከዛ ይሄኛው ኦሪንቴሽን ከዚህ አንስቶ እስከዚህ ድረስ ስንት ነው 90 ዲግሪ ሲደመር ፒያን እዚች እቺ ማለት ነው እቺ ቴታ ምንላት ቴታ ማለት እዚህ ጋር ቴታ which is equal to እዚህ ጋር 90 ዲግሪ አለ yes 90 ዲግሪ ሲደመር ምን አለ 32 ዲግሪ ያመጣውት ማለት 32 ዲግሪ ፍሮም ዘ ሆሪዞንታል ነው የምንሰራው ማለት 32 ዲግሪ አይደል 32 ዲግሪ ስለዚህ ስንታ 90 ዲግሪ ሲደመር 32 ዲግሪ ኦልሞስት 112 ዲግሪ ነው ምናምን አካባቢ ይመጣል ማለት ስንት ይመጣል 122 ዲግሪ የ32ን ከ90 ላይ ሲደምሩ 122 ዲግሪ ይመጣል ማለት አዎ እንዲያርጋችሁ ተሰሩታላችሁ ስለዚህ ምንድነው ዳይሬክሽኑ ፍሮም ዘ ሆሪዞንታል አክሲስ ምንድነው ፍሮም ዘ ፖዚቲቭ ኤክስ አክሲስ እንት ነው አት አን አንግል ኦፍ 122 ዲግሪ ላይ ነው ያለ ማለት ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ማግኒቲዩዱ እንደዚህ ተፈልጉታላችሁ እሺ ከዛ እሺ ይሄን ብዙም አይከብድም እስኪ አንድ ጥያቄ አዎ እቺን ጥያቄን ጨምርና በሌላ ቪዲዮ ደግሞ እንገናኛለን ማለት እሺ ኮንሲደሪንግ ዘ ቱ ቬክተርስ ኤ አሁን ደግሞ እዚህ ጋር ሁለት ቬክተሮች ተሰጡን ሃይላይት ማየት እንችላለን ፈጠን ፈጠን እያልን ማለት ቬክተር ኤ እንደዚህ ተሰጥቶኛል 3 3 ኢን ዘ አይ ማይነስ 2 ኢን ዘ ጄ ቬክተር ቢ ደግሞ ማይነስ አይ ማይነስ 4 ኢን ዘ ጄ ካልኩሌት ኤ ቬክተር ኤ ፕላስ ቬክተር ቢ ዳይሬክትሊ ደምር ነው የተባልኩ እዚህ ጋር
ደምር በጥንቃቄ መደመር ነው። ምክንያቱም እዚህ ሺ ጋር ስሰራ ለምሳሌ ፈተና ላይ ብትሆነውም ሚድ ኤግዛም ወይም ቴስት ቢሆን ቬክተር ኤ ፕላስ ቬክተር ቢን ፈልጉ ካላችሁ በኋላ ደግሞ እንደገና ማግኒቱድ ኦፍ ቬክተር ኤ ፕላስ ቬክተር ቢ ይሰጣችኋል ማለት ነው። ስለዚህ ድምሩን እንዳልሳሳት ጠንቅቄ መስራት አለብኝ በጥንቃቄ። ምክንያቱም ድምሩን ከተሳሳት ማግኒቱድም ስፈልግ ስለምሳሳት ሁለት ነገር አጣው ማለት ነው በአንድ። እሺ ቢ ላይ ደግሞ ቬክተር ኤ ማይነስ ቬክተር ቢ ይለኛ። ከዛ እንደገና ዲ ላይ መልሶ ማግኒቱድ ኦፍ ቬክተር ኤ ማይነስ ቬክተር ቢ ዘ ማግኒቱድ ኦፍ ቬክተር ኤ ማይነስ ቬክተር ቢ ይጠይቀኛ ማለት። ስለዚህ ምን ከዛ በኋላ ኤንድ ኢ ደግሞ ዘ ዳይሬክሽን ኦፍ ቬክተር ኤ ፕላስ ቬክተር ቢ ማይነስ ቬክተር። በጣም ቀላል ነው ይሄ። ዳይሬክሽኑ ፓይታጎርስ ቴርም አፕላይ ማድረግ ማለት ነው። የኢንፎ ኢንተርም አሁን እዚህ ጋር ስናመጣ ምንድነው የምንጽፋቸው? ይሄ ቬክተር ኤ ነው ኢንተርምስ ኦፍ ምንድነው የሚመጣባቸው? ኤ ኢን ዘ አይ ነገር አለ የሚመጣው ኤ ኢን ዘ አይ ፕላስ ቢ ኢን ዘ ጄ ፎርም ይመጣል አይደል? አዎ ይሄኛውም ምን ልክ በተመሳሳይ ሁለቱም በዚህ ፎርም ነው የሚመጡት። ከዛ በዚህ ፎርም መጡ ማለት ታን ቴታ ባጭሩ ታን ቴታ ማለት ምን ማለት ነው ብለናል? ዋይ ኦቨር ቨርቲካል ኢንክሪስ ኦቨር ሆሪዞንታል ኢንክሪስ ስለሚል ማለት ዋይ ኦቨር ኤክስ ነው አሁን የሚመጣው። ስለዚህ እንደዚህ አድርገን እንሰራዋለን ማለት ነው። እሺ ወደ ዋናው ጥያቄያችን ስንገባ ወደ መልሱ እሺ ዩዝ ዘ ፕሮፐርቲ ኦፍ ቬክተር አዲሽን ዛት ስቴትስ ዛት ዘ ኮምፖነንትስ ኦፍ አር ቬክተር ኤ ፕላስ ቬክተር ቢ አር ኮምፒውተድ አስ አር ኤክስ ማለት ቢ አሁን አር ኤክስ ማለት ኤ ኤክስ ፕላስ ቢ ኤክስ ማለት ነው። የስ አር ኤክስ ማለት ምን ማለት ነው ባጭሩ? ኤ ኤክስ እዚህ ጋር ኤ ኤክስ ሲደመር ቢ ኤክስ እሺ የስ አይደል? አር ዋይ ማለት ደግሞ ኤ ዋይ ፕላስ ቢ ዋይ ማለት ነው። ስለዚህ ቬክተር ኤ ፕላስ ቬክተር ቢ ማለት ምን ማለት ነው? 3 ኢን ዘ አይ ማይነስ 2 ኢን ዘ ጄ ፕላስ ማይነስ አይ ማይነስ 4 ኢን ዘ ጄ። ስለዚህ ምን ታደርጋላችሁ አሁን? መደማመር ነው። እዚህ ጋር 3 አለች አይደል? 3 እዚህ ጋር ማይነስ 1 አይደል? ከዛ 3 ሲቀነስ 1 3 ሲቀነስ 1 ስንት መጣ? 2 ይኸው 2 አሁን የቬክተር ኤን እና ቢ ቬክተር ቢን ኢን ዘ ዳይሬክሽን ኦፍ ኤክስ ያሉትን ጨረስ ማለት ነው ደምር። ከዛ አሁን ደግሞ ኢን ዘ ዋይ ሳይድ ደግሞ የቬክተር ኤ ምን አለ ማይነስ 2 አይደል? ማይነስ 2 ከዛ የቬክተር ቢ ደግሞ ማይነስ 4 አይደል? ከዛ ሁለቱን አንድ ላይ ደስደምራቸው ማይነስ 2 ማይነስ ማይነስ 2 ማይነስ 4 ማይነስ 6 ስለዚህ 2 ኢን ዘ አይ ፕላስ 6 ኢን ዘ ጄ መጣ ማለት ነው። አዎ አንድ እሺ ቬክተር ኤ ማይነስ ቬክተር ቢ ማለት ደግሞ ምን ማለት ነው? 3 ኢን ዘ አይ ማይነስ 2 ኢን ዘ ጄ ቬክተር ኤ ማለት ነው አይደል? ከዛ ሲቀነስ ማይነስ አይ ማይነስ 4 ኢን ዘ ጄ። ስለዚህ እዚህ ጋር እዚህ ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ ይመጣላል። እሱን ታስታውሳላችሁ ብራኬት ነው ሪቡ ስታረጉት ማለት ወይም አንድ ስቴፕ እዚህ ጋር ሜቢ ግራ የሚገባ የሚያጋባችሁ ከሆነ 2 ኢን ዘ ማይነስ 2 ኢን ዘ አይ ኢን ዘ ጄ እሺ ከዛ እዚህ ጋር ማይነስ ኦፍ ማይነስ ፕላስ ይመጣላል ፕላስ 1 አይ ፕላስ 4 ጄ ይመጣል ማለት ነው 4 ጄ። ስለዚህ ከዛ በኋላ የአይን ኮሌክት ላይክ ተርም ማድረግ ማለት ነው 3 ኢን ዘ አይ ፕላስ 1 ኢን ዘ ጄ ስንት ይመጣል? 4 ኢን ዘ አይ ማለት ነው። እሺ ከዛ 2 ኢን ዘ ጄ ማይነስ 2 እዚህ ጋር ማይነስ 2 ነው ያለ ማይነስ 2 ኢን ዘ ጄ ፕላስ 4 ኢን ዘ ጄ ሳረግ 2 ማይነስ 2 ፕላስ 4 ሳረግ ስንት ይመጣል? 2 አይመጣም 2 ኢን ዘ ጄ ይመጣ ማለት። ስለዚህ አሁን የመደመሩን እና የመቀነሱን ሰራል። ከዛ ማግኒቲዩድ ከተባሉ በጣም ዳይሬክትሊ ይሁን እዚህ ጋር ያመጣችሁትን ወስዳችሁ መስራት ማለት ነው። ድጋሚ መስራት አይጠበቃችሁ። ፎር ዘ ቬክተር አር rx in z i plus 4 ry in z j the magnitude is magnitude ሲሰጠን ምንድነው magnitude of r which is equal to under square root of rx square plus ry square ማለት ነው። so the magnitude of vector a plus vector b ማለት ምን ማለት ነው? እዚህ ጋር ተመጣጣላችሁ under square root of 2 square እሺ plus minus 6 square ስታረጉት ስንት ይመጣል? 6.32 ይመጣ ማለት ያ ማለት 4 ሲደመር 36 40 square root of 40 6.32 ነው የሚመጣ ማለት ነው። እሺ ዘ ማግኒቱድ ኦፍ ቬክተር ኤ ማይነስ ቬክተር ቢ ማለት ደግሞ 4 ስኩዌር ፕላስ 2 ስኩዌር ስንት መጣ? 4 ስኩዌር ማለት እቺ ማለት ነው። ከዛ 2 ስኩዌር ማለት ደግሞ እቺ ስንደማመራቸው ስንት መጣ? 16 20 ስኩዌር አንደር ስኩዌር ኦፍ 20 ደግሞ 4.47 ይመጣል ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላለህ። ከዛ በኋላ ምንድን ነው የተጠየቃችሁ? ዳይሬክሽን ለመፈለግ ትሪጎኖሜትሪ ፋክ አይዴንቲቲ ወይም ትሪጎኖሜትሪ ፋክ ፋንክሽንን አፕላይ ማድረግ ነው ቱ ዘ ፖዚቲቭ ኤክስ አክሲስ ይህ ቴታ አሁን የማግኒቱድ ኦፍ ይሄ የዚህኛው ማግኒቱድ ስንፈልግ ቴታ እኮ ነው ታን ኢንቨርስ ኦፍ አር ዋይ ኦቨር አር ኤክስ ነው። ያ ማለት ምን ማለት ነው?
ምንድን ማይነስ 6 ኦቨር ማይነስ 6 ኦቨር ምን ይሆናል ማይነስ 6 ኦቨር 2 አይደል ታን ኢንቨርስ ኦፍ ማይነስ 6 ኦቨር 2 ስለዚህ ምን ይመጣል ማይነስ 3 ታን ኢንቨርስ ኦፍ ማይነስ 3 ደግሞ ማይነስ 76. ማይነስ 76.6 ዲግሪ ይመጣል ከዛ ከ360 ዲግሪ ላይ ይሄንን ወስዳችሁ ስትቀንሱ የቱን ኦልሞስት ይሄንን አንግል ታገኛላችሁ 288 ታገኛላችሁ ማለት እሺ ፎር ማይነስ ኤ ማይነስ ቢ ደግሞ ይሄኛው ይሄ ማለት ነው። ይሄ ቀላል ነው። ሁለት ኦቨር አራተኛ አንድ ሁለተኛ ይመጣል። ታን ኢንቨርስ ኦፍ ዋን ኦቨር ቱ ኢን ዘ ፈርስት ኳድራንት 26.6 ይህ ፈርስት ኳድራንት ላይ ከሆነ ምንም አትነኩትም እንዳል ነው የምታስቀምጡት ማለት ነው። ስለዚህ የዛሬ ቪዲዮችንን በዚህ እንጨርሳለን። ቪዲዮ እንዳይረዝም በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ። ቪዲዮን እስከ መጨረሻው አይታችሁ ከተመቻችሁ ሼር ላይክ ኤንድ ሰብስክራይብ ማድረግ እንዳይረሳ። እንዲሁም የተለያዩ ኮሜንቶችን መጻፍ ትችላላችሁ። ማለት ቪዲዮውን በዚህ ወይ ብታዘጋጅልን እንደዚህ አይነት ጥያቄዎችን ብሰራልን በዚህ መልኩ ቢዘጋጅ እኛን የበለጠ ያግዘናል ምናምን ምትሉት ነገር ካለ እና ደግሞ ማስተካከል ያለብኝ ነገር ካለ ጻፉልኝ ኮሜንት ላይ እመለስላችኋለሁ። በዛሬ ጨርሻለሁ።